ውድ የቻናል የተከታታዮች እንኳን ወደ አይሲቲ ሚዲያ ኔትወርክ በሰላም መጣችሁ። በዶክስ ላይ ያገኛችሁትን ኮይን ክሌም አድርጋችሁ ወደ ተለያዩ ኤክስቼንጆች አሳልፋችኋል ብዬ አምናለሁ። ዛሬ በባይቢት ላይ ያሳለፋችሁትን የዶክስ ኮይን ወይም ክሌም ያደረጋችሁትን የዶክስ ኮይን ባይቢት ላይ በተሳካ ሁኔታ መግባቱ ወይም በሰላም እዛ መድረሱ የምናረጋግጥበትን ቪዲዮ ነው ማሳያችሁ ማለት ነው። ለዚህ ጠቃሚና አስተማሪ ቻናል አዲስ ከሆናችሁ ይህን ቻናል ሰብስክራይብ ማድረግ እንዳትረሱ። እንግዲህ ባይቢትስ ያው መጫን ይጠበቅባቸዋል። ባይቢትስ ላይ በተለይ አፕዴት ማድረግ አለባችሁ። አፕዴት ካላደረጋችሁ አንዳንድ ኦፕሽኖችን አመጣላችሁም፣ ባይቢትን ትከፍታላችሁ። ያው ኬዋይሲ ቬሪፊኬሽን ስለሚጠይቅ ያን መጨረስ ይጠበቅባቸዋል ማለት ነው፣ በፓስፖርታችሁ ወይም በናሽናል አይዲ ማለት ነው። ባይቢትስን ከከፈትን በኋላ እዚህ ጋር ወደ ታች በኩል አሴትስ የሚል አለ ማለት ነው። ይህንን አሴት ታብ ታፕ እናደርገዋለን፣ እንከፍተዋለን ማለት ነው። እንዲሁም ወደ ላይ ከፍ ስናደርገው እዚህ ጋር ሁለት አማራጮች አሉ፣ አካውንትና አሴት የሚል አማራጭ አለ ማለት ነው። ከሁለቱ አማራጮች አሴት ላይ እንገባለን። አሴት ላይ ስንገባ ዶክስን እንገኛለን ማለት ነው። እዚህ ጋር እንደምትመለከቱት ዶክስ ላይ ያለኝን የኮይን አማውንት ይዞ መጥቷል ማለት ነው። እንግዲህ እኔ ለመጀመሪያ ጊዜ ሳደርግ አልታየኝም ነበር፣ ሪፍሬሽ ሳደርገው ነው ይመጣልኝ። እናንተም ካልታየላችሁ ሪፍሬሽ አድርጉት፣ ፔጁን ይመጣላችኋል። ስከፍተው እንዲያሳየኛል ማለት ነው። በዲቴል ያጋጠመኝ ችግር መጀመሪያ ሳይ አልመጣልኝም ማለት ነው። ይሄ አሴት ታቦ አልመጣልኝም። ጎግል ፕሌይ ስቶር ላይ ሄጄ አፕዴት ሳደርገው አፕሊኬሽኑን ሰራልኝ ማለት ነው። እና ካልታየላችሁ አካውንትና አሴት ጎን ለጎን ካልመጣ አፕሊኬሽኑን አፕዴት ስታደርጉት ይሰራላችኋል ማለት ነው። ኦልሞስት ከ80 ሜጋባይት በላይ ነው አፕዴት ያደረገልኝ፣ በጣም ብዙ አፕዴት ነው። እንግዲህ ይህንን እንዲህ ሊሰራልኝ ይችላል። አካውንት እና አሴት ጎን ለጎን መጥቶልኛል ማለት ነው። ስለዚህ እናንተም ይህን ቼክ አድርጉ። ይህን ቪዲዮ ላይክ ማድረግ እንዳትረሱ። በሌላ ጠቃሚ ቪዲዮ እስከምንገናኝ ቸር ሰንብቱ።